በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ በስመ ወወልድ ወመንፈስ ቅዱስ አህዱ አምላክ ቅድመ ዓለም የነበረ ዓለምን በካህሊነቱ የፈጠረ ይህንን ዓለም በቸርነቱ ትንኝንም እንኳ ሳይዘነጋ የሚመግብ ስጋችን ለብሶ ያዳነን የዚህ ዓለም ሁሉ መጋቢ ፈጣሪያችን ኢየሱስ ክርስቶስ በሀብት ስቦ በረዴት አቅርቦ በቅዱስ ቦታው ስለሰበሰበን ስለማንዘልቀው ቸርነቱ ሁሉ ስሙ የተመሰገነ ይሆን የፍቅር ያደራ የረዴት እናታችን የቅዱስ ቤተ ምልክት እናታችን ወላዲት አምላክ ድንግድ ማርያም ቅዱሳን መላይክት ቅዱሳን ነቢያት ሐዋርያት ሰማይታት ደናግል መነኮሳት ቅዱስ መስቀሉን ጨምሮ ሁሉም ቅዱሳን በረከታቸው ይደርብን የተከበራችሁ አባቶቻችን ካህናት መምህራን የተከበራችሁ ዲያቆናት የእግዚአብሔር ቤተሰቦች ሁላችሁ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ እንደምን አደራችሁ እንደምን አረፈዳችሁ ቸራ አምላክ እግዚአብሔር በስሙ እንድንሰበሰብ ስለፈቀደልን ስሙ የተመሰገነ ይሆን የቅዱሳን በረከት ሁሉ ከሁላችን ጋር ይሁን በመካከላችን አድሮ መድኃኒታችን ኢየሱስ ክርስቶስ እንዲያስተምረን ቅዱስ ፈቃዱ ይሆንልን ማር ያንጸፈጽፍ ማድባር ሀሊብ ይውህዝ ማውግር ወማይ እምቤተ እግዚአብሔር ከተራሮች ማር ይንጠበጠባል ከኮረብቶች ወተት ይፈልቃል ከእግዚአብሔር ቤት ውሃ ይገኛል በሉ እስኪ ረስታችሁታል አሁን እኔ የምላችሁን እንግዲህ በሉ ሁላችሁም ከተራሮች ማሪን ይንጠበጠባል በሉ ከተራሮች ማሪን በሉ እንጂ ከተራሮች ምን ይንጠበጠባል ማር ከኮረብቶች ወተት ከእግዚአብሔር ቤት ምን ይገኛል እስኪ ድገሙት እንግዲህ ይህንን ከተራሮች ማሪን ጠበጠባል በሉ ከኮረብቶች ወተት ይፈልቃል ከእግዚአብሔር ቤት ውሃ ይገኛል አሁን ይሄን እንግዲህ አንድ ላይ ሳትለያዩ በሉት አንድ ጊዜ እንግዲህ ይሄን እንግዲህ እንዳትረሱ አሁን አቤት ስትሄዱ ምን ሰምታችሁ መጣችሁ ትባሉ የምትመልሱትን እስኪ ተናገሩ እዚያ ጣና ቂርቆ ዳችሁ እነዚያ መነኩሴዎች ምንድን ያሏችሁ ቢሏችሁ አይ ያሉነ ተራራው ማሪ ይንጠበጠባል ብለውናል እናሉ አኮረብቶች ደግሞ ወተት እሺ ደግሞ እሳ እግዚአብሔር ቤት ምን ይገኛል ዋ ይገኛል ብላችሁ ትነግራላችሁ ትንቢተ ኢዩኤል ምዕራፍ ሶስት ቁጥር አስራ ስምንት ላይ የምናገኘው ሀይለ ቃል ነው ነቢዩ ኢዩኤል እግዚአብሔር በረከት ያደረበት ስለ ክርስቶስ ህማም መከራ ትንሣኤ ለሰው ልጆች ስለሚገኘው ክብር አምልቶ አስፍቶ የተናገረ ነቢይ ነው እና ነቢያት የጌታችን የመድኃኒታችን የኢየሱስ ክርስቶስ ቀዳማውያን አዋጅ ነጋሪዎች ናቸው እንደምታውቁት ማለት ነው። ቀዳማውያን አዋጅ ነጋሪዎች ናቸው እግዚአብሔር አስቀድሞ ትንቢት አናግሯል ሰው ከመሆኑ አስቀድሞ ትንቢት ያናገረበት ምክንያት እንዲያው ለነገሩ ይመቼ ብሎ ነቢይ መልአክ ስለሚችል መምህር ማሰልጠን ስለሚችል ማናገር ስለሚችል ብቻ አይደለም በአላማ የተነገረ ነው አላማው ምንድን ነው ስትሉኝ አንደኛ ለሌባ እንዳይመች ነው ክርስቶስ ለሌባ እንዳይመች ትንቢት አናግሯል ለሌባ እንዳይመች ማለት ምን ማለት ነው በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ክርስቶስ እንዲህ አይደለም ክርስቶስ እንዲህ ነው እያሉ የሚመጡ ሌቦች ሰራቂዎች መጥተው እኛም ክርስቶስ ነን ሲሉ በዚያ ተመዝነው እንዲወድቁ ማለት ነው በትንቢቱ ልክ ካልመጣ ሌባ ነው እንለዋለን ማለት ነው አንድ ሰው በበር ትቶ በመስኮት ከመጣ ምን ትሉታላችሁ ሌባ ይባላል ማለት ስለዚህ የትንቢት በር ተከፍቷል ያንን የትንቢት በር አዛብቶ ከመጣ አንተ ሌባ ነህ ክርስቶስ የሚመጣ በትንቢት በር ነው እንዲህ ብሎ በተነገረው ነው የሚመጣ ብለን እንድንመዝ ነው ለሌቦች እንዳይመች አማን አማን እብለክሙ ዘይባ ውስታ አንቀጽ ውስታ ጸደ አባግ ወዘ አርገ ውስተ ገጽ ሰራቂ ወጉህለያ ውእቱ ብሎ አልጌታ ራሱ ሲናገር ዮሐንስ ወንጌል ምራፍ 1 ቁጥር አንድ ላይ ሲናገር እውነት እውነት እላችኋለሁ ወደ በጎች በረት በበር ያልገባ በመስኮት የሚገባ ሌባ ነው ብሏል በበር የማይገባ በመስኮት የሚመጣ ያ ሌባ ነው እንዳትቀበሉት ብሏል የትንቢት በር የትንቢት በር ጥሶ ናስ አፍርሶ በር ጥሶ የሚገባ አጥር ጥሶ የሚገባ እሱ ሌባ ነው እንዳትቀበሉት በነቢያት የትንቢት በር የማይመጣ ሌባ ነው ስላለ አሁን የክርስቶስን ጌትነት የምናደንቀው አምላክ የምንለው ለዚህ ነው አምላክ ለመሆኑ ምን ማስረጃ ላችሁ ብንባል ቀድሞ ተነግሮናል ምን ተብሎ ተነግሮናል ናሁ ድንግል ትጸንስ ወተወልድ ወልደ ወይሰመይ ስሙ አማኑኤል ድንግል በድንግልና ትወልዳለች ስሙም አማኑኤል ይባላል እግዚአብሔር ራሱ ምልክት ይሰጣችኋል ተብሎ ተነግሮና በዚያ ምልክት ክርስቶስ አምላክ ነው የምታመልኩት ክርስቶስ አምላክ ለመሆኑ ምን ማስረጃ አላችሁ ብንሉ ትንቢተ ነቢያት ትንቢተ አንድ ሳያዛባ ምልክት ይሰጣችኋል ተብለናል ምልክቱ እናቱ ናት እናቱ ምልክት ናት ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ የክርስቲያኖች የእምነታችን ምልክት ማርያም ናት ድንግል ማርያም ወላዲታ ምና ምልክት የምትሆን ምንድን ነው አሁን ሴቶች በድንግልና ጸንተው ይኖራሉ ሲወልዱ ድንግል ይሆናሉ? ይሆናሉ ድንግልነታቸው በእናትነት ይለወጣል በምን ይለወጣል በእናትነት ይለወጣል እዚህ በኋላ እናት ናቸው ድንግል አይደሉም። ድንግል ማርያም ግን ስትፀንስ በድንግልና ነው ስትፀንስ በድንግልና ሆኖ ደግሞ ሳትፀንስ ድንግል ናት ድንግልናት ድንግል ናት ሳትወልድ ድንግል ስትወልድ ድንግል ናት እንዴት ይቻላል እንዴት አድርጎ ይቻላል ይሄ ምልክት ነው ለምንድን ነው ምልክትነቱ ልጇ ደግሞ ሳይወለድ አምላክ ነው ሲወለድ አምላክ ነው ከተወለደ በኋላ አምላክ ነው አያችሁ ለልጇ ምልክት እንድትሆን ነው ማለት ነው ድንግል ምልክት ትሆናለች የተባለ ድንግልናዋ አለመለወጡ እሱ ሰው ሲሆን አለመለወጡን ያስረዳል ማለት ነው አለመለወጡን ኢየሱስ ክርስቶስ ዘትማልም ወይወም ወክመ ውእቱ እስከ ለዓለም ኢየሱስ ክርስቶስ ትናንትም ዛሬም እስከ ዘላለሙ ድረስ ያው ነው ዕብራውያን 13 ቁጥር 18 ላይ ሰው ከመሆኑ አስቀድሞ ሰው በሆነም ጊዜ ሰው ከሆነም በኋላ ኢየሱስ ክርስቶስ አልተለወጠም ቅዱስ ዳዊት እንደተናገረለት አንተሰ ምንድነው ያለው አንተ አቅደም ከሳሮታ ለምትር ወግብረ ዳዊ ከማንቱ ሰማያት ማንቱ ሰይታጎላ ዋንተሰ ተሄሉ ዋመቲ ከኒ ይያልቅ አንተሰ አንተ ከመ ብሎ ተናግሯል ሰማይና ምድር የእጅ ስራዎች ናቸው እነሱ እንደ መጋረጃ ተጠቀላቸው መለወጥ ግብራቸው ነውና ይለወጣሉ ያልፋሉ አንተ ግን ያው ባለመለወጥ ጸንተ የምትኖር ዘመን የማያስረጅ ህያው የምትሆን ትናንትም ዛሬም የማትለወጥ አምላክ ነህ ተብሏል ስለዚህ እናቱ ትናንትም ድንግል ዛሬም ድንግል መሆኗ ትናንትም ማምላክ ዛሬም ማምላክ ለሆነ ለልጇ ምልክት ነው ማለት አላችሁ እግዚአብሔር ከወላችን ጋር ይህን ምልክት ነው የሰጠን ማለት አሁን ዲያብሎስ ተንኮለኛ ነው አንዱ ተንኮሉ ምንድነው ምልክት የለሽ ሊያደረገን ማርያም እንተው እያለ ማለት ምልክት የሌለና አሁን እኮ ተመልክታቸው ደብዳቤ ተጽፎ እኮ ማየት ይደረግበታል። አሁን አሁን አንድ ሰው እግዚአብሔር ያሳያችሁ አንድ ሰው እዳ ይከፍላል እዳ ከፍሎ የመስሪያ ቤት ሊሆን ይችላል የሱቅ ሊሆን ይችላል እዳ ከፍሎ ምን ይሰጠዋል ሪሲት ይሰጠዋል አደለ ደረሰኝ ማለት ደረሰኝ ይሰጠዋል ደረሰኙን ህጣልከው ግን ድግም ብትጠየቅ ዋስትና የለም ድግም ብትጠየቅ ጥላ ሀላ ከፍላል አልከፈልም ከፍያ ማስረጃ ይው ደረሰ አሁን በግ ተሽጦ እዳ ይከፈላል እዳውን ለመክፈላችን ማረጋገጫ ይሰጠናል። የህይወታችን በግ ኢየሱስ ክርስቶስ ነው ሰላሳ ብር ተሽጦ ወዳችን ከፈለልን ታዛ በግን አያችሁ ቆዳውን ደግሞ ይሄ ይለብሱታል ይለብሱታል ሰርተው በገጠራት አታውቅም አባቶቻችን ይለብሱታል ከበግ የሚሰራ ድሮ እንደውም የበግ ለምድራሱ ይለበሳል ስለዚህ ክርስቶስ ልብሳችን ነው ሁልክሙ እለተጠመቅሙ ክርስቶስ ለበስክሙ የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል ብሎ ነዋይ ህሩይ ቅዱስ ጳውሎስ እንደተነገረ ልብሳችን ነው በጥምቀት ለብሰነዋል እርሱን ማለት ለብሰነዋል ለበስ ነው እዳችንን ከፈለልን ደረሰኝ እናቱን ሰጠን ያዙ ብሎ አመስቀሉ ስር እዳችን ከፍሎ ሲጨርስ አመስቀሉ ላይ ነያ እምክሙ ብሎ እናት ሰጠን ዮሐንስ 19 ቁጥር 26 ላይ እናታችሁ እነኋት ብሎ ምልክት ሰጠን ማለት ስለዚህ በነቢያት ምልክት እንድናውቀው ትንቢት አናግሯል በነቢያት ምልክት እንድናውቀው ነቢያት በነገሩን በናዝሬት ይወለዳል ናው ሰማይ ናሁ በኤፍራታ ብለው ስለነገሩን አንዱ ዝም ብሎ እዚህ ጣሊያን ተወልዶ መቶ አምላክ ነ አንቀበልም ምክንያቱም የሚወለደው የት ነው ኤፍራታ አንድ ከአንዲት ከመንደር እህታችን ተወልዶ መጥቶ ኢየሱስ ነ አንቀበልም ምክንያቱም ከማን የሚወለደው ከድንግል የአምላክ ልጅ ነው በመስራተ መላክ የሚወለድ ነው ዘመንም አምስት ሺህ አመት ዋመ በጽሐ ጊዜ አንዱ ዝም ብሎ በስምንት ሺህ ዓመት ምረት ተወሎ ኢየሱስ ክርስቶስ ነቢ አንቀበል ምክንያቱም ዘመኑ አልቋል ዘመን ተቆጥሮ አለ ዘመን ስለተቆጠረ ነቢያት የቆጠሩት ትንቢት ስላለ ቁጥሩንም ይዘን ቀጠሮውንም ይዘን የቦታውን ቀጠሮን ይዘን ምልክቱንም ይዘን ሲወለድ የሚደረገውን ነገር ይዘን ኮከብ ይሰርቅ የሚያይቆብ ተብሎ የተነገረን ወያት ሀጢአት ምዝቡ የተናገረልን ሁሉ አምጥተው ይህንን ይዘን ክርስቶስ እንድናመልክ ምልክት ቀነውን እደው ወእገሬ ያለውን በጭንካሩ በት እንደሚቸነከር ወወዳዩ ተመልከቱ ሐሞተ ውስተ መብልኤ ዋስተዩኒ ብይ አለጽሜ ያለውን ዘን ደግሞ ከርቢ ሐሞት እንደሚጠጣ ወተንሳ እግዚአብሔር ከመዘንቃ እምንዋም ያለውን ትንሳውን ዘን አርገ እግዚአብሔር በይባቤ ያለውን ደግሞ ዘን እርገቱን ይዘን እግዚአብሔር እሰ ጋህደ ይመጽ ያለውን ዳግም ምጻቱን ይዘን እግዚአብሔር ዓለምን አሳልፎ እንደሚኖር ነቢያት በነገሩን ምልክት ክርስቶስ እንድናምን ነቢያት ይህንን ስራ ሰርተውልናል ዘተወክፈ ነቢይ በስመ ነቢይ አስበ ነቢይ ወስየተ ነቢይ ይነስ እማብ እግዚአብሔር ነቢይን በነቢይ ስም የተቀበለ የነቢይን ዋጋ ያገኛል ያለውን ቅዱስ ሳዊሮስ ዛንጾቻ ሲነግር ሰው በመሆኑ ነቢይ ተብሎ የተጠራ ክርስቶስን በነቢያት ሃይማኖትና ምግባር ያመነው እሱ የነቢያትን ዋጋ ከክርስቶስ ዘንድ ይቀበላል ብለው ተርጉመውታል ሰው በመሆኑ ስለ አዋቂነቱ ነቢይ ተብሎ የተጠራ ክርስቶስን በነቢያት ሃይማኖት በነቢያት ምግባር ያመነው ሰው እሱ የነቢይን ዋጋ ያገኛል ስለዚህ ነግቢያት መሰረቶቻችን ናቸው ዲበመነቢያት ነቢያት ውሃዋርያት ታነጽክሙ ወብነማይ ዘንድ ትሰለሊሁ ኢየሱስ ክርስቶስ በነቢያትና በሐዋርያት መሰረት ላይ ታነጻቸዋል የማዘኑ ራስ ማለት የምነታችሁ በኩር ግን ክርስቶስ ነው ብሎ እንደነገረን ኤፌሶን ምራፍ 2 ቁጥር 20 ላይ ስለዚህ እኛ ነቢያት መሰረቶቻችን ናቸው ምልክት ሰጪዎች ናቸው ከቃሉ ጋር ናቸው ከቃሉ ጋር ናቸው አዎ ነቢያት የሃይማኖት ገበሬዎች ናቸው አሁን በጾመ ነቢያት እዚህ ስለመጣችሁ ነው ያነሳችሁት ነቢያት የሃይማኖት ገበሬዎች ናቸው ክርስቶስን ስለ ክርስቶስ የክርስቶስን ልደት የክርስቶስን ፅንሰት ልደት ህማም ጥምቀት ስቅለት ሞት ትንሣኤ እርገት ዳግም ምጽቱን በትንቢት ዘር ዘሩት በትንቢት ዘር ዘሩት ገበሬዎች ናቸው ልብ ብላችሁ ስሙ በትንቢት ዘር ነቢያት የክርስቶስን ትምህርት የክርስቶስን አመጣት በትንቢት ዘር ዘሩት በቀለ ያ የተመልከቱ የትንቢት ዘር ከምን ተደረገ ካላችሁን ያ የትንቢት ዘር እንመጣበታለን ያ የትንቢት ዘር ዘሩና እነሱ ግን እሸቱን አልበሉትም ዝም ብለው ቅጠሉን እያዩ ኖሩ ኋላ ነቢያት የዘሩት ዘር ከእናታችን ከቅድስ ድንግል ማርያም በቀለ ህያው ሁኖ ምን አለ ጽዬ አስተራይ በውስተ ምድርነ አበባ በምድራችን ተታየልን ቃለማይነቅ ተሰማ ጊዜ ገሚድ በጽሐ ቁርዬዎች ሁሉ አሽካኳ ከመስከረም ከጥቅምት ጀምሮ ይሄ ታፍኖ የቆየው ወፍ ሁሉ መጮህ ይጀምራል ማለት ተሰማ ማለት ዮሐንስ መጥምቅ እየሰበከ መጣ አበባ ክርስቶስ ተወልዶልናልና ጊዜ ገሚድ በጽሐ እሸቱን ቆርጠን የምንበላበት ጊዜ ደረሰ ስጋውን ደሞን የምንበላበት ጊዜ ደረሰ መከር ተሸከፈ ማለት ነው ማይረረ ትንቢት ማርያም ዘመነ ጽጌ እንግዳ በምትባል በድንግል ማርያም ዘመን የነቢያት የትንቢታቸው አዝመራ በመቤታችን መከርነት ተሸከፈ አሁን እኛ ከቤተ ክርስቲያን በላ ነው ጠጣ ማለት ነው ይሄ ነው አረገዊን ተተክለ በኢየሩሳሌም ነስ ነሱ እየረዳ ወሶ ክስ ተርፈ በሃብ አይሁድ ያለው አፈወርቅ ይህንን ነው በኢየሩሳሌም የወይን ሀረግ ተተከለ በቀለ አይዛብ ከሩቅ አገር ያለን እኛ አበባውን በማዛው ጣፈጥንበት ፍሬውን ጠገብ ነው አይሁድ ግን ሾሁን ይዘው ቀሩ ክደቱን እዛው እነሱ ቀሩ ማለት ለእኛ ለኛ ግን ይሄ ፍሬ ደርሶናል የታደልን ህዝቦች ነን በእውነቱ ማለት ስለዚህ ነቢያት የትንቢት ገበሬዎች ናቸው የትንቢት አዝመራዎች ናቸው አትክልተኞች ናቸው እነሱ ከነቢያት የዘሩት የትንቢት አዝመራ አበበና አበባው በቅዱስ ገብርኤል ተቀሰመና ለሚለው አባ ጊዮርጊስ ይናገር አበባው በቅዱስ ገብርኤል ንብነት ተቀሰምና በድንግል ማርያም ጆሮ ፈሶ ከድንግል ማርያም የማር ወለላ ክርስቶስ ተወለደ ኢየሱስ ክርስቶስ ጥው መስም ለዘይስ ለሚሰሙት ለሚጠሩት ስሙ ጥውም የሆነ ነገሩ ጥውም ሳዊሮስ ዛንጾኪያ ሲተረጉም ይናገራል ነገ ትመስል መንግስተ ሰማያት ተመልከቱም ሰለስተ መስፈር ታሪ ዘነሳ አቶ ብሲት ምንድነው ነው ዘነ ሰዓት ቶብሲት ወደ ተውስተ ሰለስቱ መስፈር ታሪት ዋብሃ ኩሎ ይላል መንግሥተ ሰማያት ህገ ወንጀል ተስፋ ተስፋ ግዜነ ኢየሱስ ክርስቶስ ብል ሴት በሶስት መስፈሪያ ዱቄት የለወሰችውን እርሾ ይመስላል ብሎ የተናገረውን ውሃ አኩሎ የተባለው ይሄ ውሃ አኩሎ የተባለው ሶስቱን መስፈሪያ ዱቄት ሁሉ በአንድ እርሾ እንደምታጣፍጠው ነገደ ካምን ነገደ ሴምን ነገደ ያፌትን ያጣፈጣቸው ኢየሱስ ክርስቶስ ነው ይልና ሳዊሮ እዛ ም ሲትረጉም ጥውም ስሙ ጥውም ነገሩ ይላል ጥውም ቃሉ ይላል ክርስቶስ ነገሩ የጣፈጠ ቃሉ የጣፈጠ ስሙ የጣፈጠ መራራውን አለም ያጣፈጠ እንኳንስ የሰውን ህይወት የመቃብርን ሆድ ሁሉ ያጣፈጠው ክርስቶስ እኮ ነው የመቃብርን ሆድ እንዴት ነው የመቃብር ሆድ የጣፈጠ ክርስቶስ ከተቀበረበት በኋላ እንግዲህ ሰው ከተቀበረ በኋላ ምን እንደሚሆን አስታውስ ክርስቶስ ከተቀበረ በኋላ ራሱ መቃብር ጠውም ሆኗል ህይወታችን ማህፀን ሆኗል እንግዲህ መቃብርን ማን አባቱ ይፈራዋል ማህፀን ነው እንግዲህ ዳግም ልደት ብሎ ትንሳኤ ዘጉባኤን ስለጠራው ክርስቶስ አሁን ስንቀበር እየተጸነስን ነው በትንሳኤ ጉባኤ እንደገና እንወለዳለን ማለት ስለምንወለድ ስለዚህም የምተባለ ማይፀን ነው አጣፍጦታል እንደ ጣፈጠም ለማጠየቅ አቡነ ተክል ሃይማኖት ከተቀበሩ ከ5ሳ ሰባት ዓመት በኋላ ከመቃብራቸው ሲወጡ ከአጽማቸው የሚወጣው መዛ ሩቅ አገር ሂዶ ይሸት ነበረ ማለት ነው የመቃብርን ማዛ መድህን ያለም ስለለወጠ ማለት ያ አበባ ያ አበባ ከነቢያት የተቀሰሉ እና ነቢያት የትንዊትን አዝመራ ዘርተው ያበቀሉ ገበሬዎች ናቸው ከመቡረ ይትፈሱ ዘኒ ይዘር ወዘኒ ያር ይላል ዮሐንስ አራት ላይ የሚዘራም የሚያጭድም እኩል ይደሰታል የሚዘሩ ነቢያት የሚያጭዱ ሐዋርያት እኩል ደስ ይላቸዋል ይለን ይህንን ያስተባበረ እርሱ ነው ስለዚህ ነቢያት የትንቢት ገበሬዎች ናቸው የትንቢት ገበሬዎች ይሆኑ ደግሞ ምንድን ናቸው ክርስቶስ እየፈጠነ የመጣባቸው ተራሮች ናቸው ነቢያት ክርስቶስ የመጣባቸው ተመልከቱ ማለት ነው ወልድ እሁ መፃ እንዘይቀንጽ ማይከል አድባር ወይ አንበሰብስ በዲ አውግር ልጅ ወንድሜ ክርስቶስ በተራሮች ላይ መር እያለ መጣ ይላል መሀል ይዘ ሰሎሞን ምራፍ ሶስት ላይ መር እያለ በተራሮች ላይ መር እንዘይቀንጽ ማይከል አድባር እየሮጠ እየቸኮለ መጣ ወከመወሬ ዘ ሀየል ዘወይጠል እንደ ፌቆ መር እያለ መጣ በተራሮች ላይ ማለት ፀሐይ መጀመሪያ ከተራራው ጫፍ ላይ ወጥታ ወደ ሜዳው እንደምትደርስ ክርስቶስ በነቢያት የልልናቸው ጫፍ ላይ እየወጣ ከሜዳዎቹ ከኛ ደረሰ ማለት ነው ስለዚህ ክርስቶስ የመጣባቸው ተራሮች ናቸው እየሮጠ መጣ የተባለ ሰውን ለማዳን ምን ያህል ይቸኩል እንደነበረ ለማጠየቅ ነው ሰውን ለማዳን ይቸኩል ነበረ ክርስቶስ ማለት ነው ስድስት ወር ሲቀረው እኳ ለስድስት ወር ነቢይ ልኳል መጣው ለማለት እንደናት ክርስቶስ እናት አይደል አንተ አቡነ አንተ ይለዋል ቅዱስ ያሬድ አንተ አባታችን ነህ አንተ እናታችን ነህ አሁን እናት እንጨት ሲለቅ የመጣውን ልጅ ምን ትለዋለች መሰላችሁ የከተማ ልጅ እኳን ለምሳሌ የማይመች ቁርስ በሉ ቁርስ ስለሚወጣ ችግር ነው በእውነቱ ማለት ነው የገጠር ልጅ ነው ለምሳሌ የሚመች እና እንጨት ለቁም የመጣውን ልጅ ቆይ ወጥ እስከምሰራ ይሄን ጥር እየቆረጠንክ ቆይ ትለዋለች እዚያ በኋላ ደግሞ ወጥ ትሰራለች መጣው ትለዋለች ደግሞ ማለት ነው ለሀያው ደቂቃ እኮ ነው ማለት ነው ነው ትለዋለች ክርስቶስም እንዘ ይቀንጽ ማይከላ አድባር ወያን በሰብስ በዲባው ግር ስድስት ወር ሲቀረውም ዮሐንስን መጥቻለው ለማለት ዮሐንስን ልኮታል ለምረት ይፈጥን ስለነበረ ስለዚህ ነቢያት ክርስቶስ የመጣባቸው ተራሮች ናቸው ክርስቶስ የመጣባቸው ክርስቶስ ዙፋኑን ያቆመባቸው መሰረቶች ናቸው ዙፋኑን ዙፋኑ ድንግል ማርያም ናት እሷን የሰራት ከነሱ ተራራ ላይ አቁሞ ነው የክርስቶስ ዙፋን የተዘረገባቸው አይማድ ናቸው ነቢያት አይማድ የአልጋ ሸንኮር አለ የአልጋ ሸንኮር ታች አቁሞ አልጋው ላይ እላይ እንዲሆን በዚያ ላይ ዙፋን ተሰርቶ የአልጋው መሰረቶች አሉ ምሰሶዎች አሉ የአልጋው እግር በዚያ ላይ ዙፋን አለ እዚያ ላይ ንጉስ ይቀመጣል መጋረጃው አለ ያ ዙፋኑ ድንግል ማርያም ናት የወርቅ መጋረጃው ንጽህናዋ ቅድስናዋ ነው መጠጊያና መጠጊያው ያቀፉት እጆቿ ሰውነቱ ሐዋሳቶቿ ናቸው ከዚያ በዚያ ኋላ እነዚያ የተሸከሙ እግሮች ግን እቢያት ናቸው መሰረታት ያው ውስጥ አድባር ቅዱሳን ተብሎ የተነገረላቸው እነዚህ ነቢያት ናቸው ስለዚህ የቤተክርስቲያን ክርስቲያን ምኖች ናቸው አይማድ ናቸው መሰረቱ ክርስቶስ ነው ተራሮች ናቸው ክርስቶስ የመጠባቸው የትንቢት ገበሬዎች ናቸው የሃይማኖት ገበሬዎች ነው የእነዚህን ውለታ እንዴት እንረሳለን እውነቴን ነው ተዋሂዶ መሆናችን በጣም እውነት ማለት ነው እግዚአብሔርም ስለፈቀደ እኛም ምርጫችን ኦርቶዶክስ ስላደረግን እግዚአብሔር የተመሰገነ እውነቴን ነው የማንም ውለታ የማይዘነጋባት ሀገር ናት ማን ኦርቶዶክስ ማለት የማንም ውለታ የሰማች ነው እንዴ እግዚአብሔር ክርስቶስ እኮ የዶሮ ውለታ እኮ አይረሳም የዶሮ ራሱ አይረሳም? አንድ ዶሮ ነበረ ይሄ ዶሮ በቱፊት ነው በቱፊት የሚገኝ ነው ትውፊት ቱፊት ማለት ውርስ ማለት ነው። አሁን ብዙ ጊዜ ከኦርቶዶክስ እምነት ውጭ የሆኑ ወንድሞቻችን ቱፊትን አይቀበሉም ታሪክን አይቀበሉም ቀድሞ መጀመሪያ ምን ይል ስም ያወጡለታል ታራት ነው ይሉታል አውቀው ማለት ተንኮላቸው ነው ሊበሏት ያሏትን እንትን ምንድነ የሚሏት ጅግራ ነግናት እንዴ ወፊቱን እኮ ነው ማለት ወፊቱን ጅግራ ናት ምን ሊያደረጉ አፈልገው ነው ስለዚህ ኦርቶዶክስን መጥላት ሲፈልጉ አስቀድመው ትውፊት ይጥላሉ ሲጀመር እኮ መጽሐፍ ቅዱስን ያስረከበን እኮ ትውፊት ነው መጽሐፍ ቅዱስን ለቄሴ ለመርጌታ ለአባያ አምጥቶ የሰጣቸው ማን ነው ወፊቱ ነው አውሮፕላን ነው ትራንስፖርት ነው ነው ምን ነው ምንድን ነው የሰጣቸው ትውፊት ነው መጽሐፍ ቅዱስ ራሱ በትውፊት ሰንሰለት የመጣ ነው ስለዚህ በትውፊት ነው ያገኘ ነው ከኛ የደረሰው በትውፊት ነው ከቃሉ ጋር ናቸውነ እግዚአብሔር ከሁላችን ጋር ይሁን እና በተውፊት እንደተነገረን ጌታችን መድኒታች ኢየሱስ ክርስቶስ ራስ ሲበላ በጸሎት አሙስ ለሐዋርያት ጋር ተቀምጦ ሳለ አንድ ዶሮ ነበር እና ዶሮ ተነስተው ይሁዳ ወደ ፈሪሳውያን ሲሄድ የታው ይሁዳ ይለው ነበር እየተከተለ ተብሎ ያባርረዋል ደግሞ ይከተለዋል ደግሞ ይሄዳል ኋላ ለጌታ መቶ እንደዚህ ብለው ተማክረዋል ተማክረዋል አንተም ትሸሽ እንደሆነ ብሎ ተናገር አፈውጥቱ አህያ ተናግራለች ተብሎ በወሪት ላይ ያለውን ዘውልቁ ላይ ያለውን የሚያምን ሰው ዶሮ ተናገረ ሲባል ለምን እንደሚነቅፍ አይገርማችሁ ታምርኮ ነው እናንተ አህያይቱ የበላ ማህያ ተናግራለች ቆ ሙናን የማትናገር ይናገር ድንጋዮች እኮ ተናግረዋል ዶሮ ተናገረ ኋላ ጌታ አይኔስ አለምን ለማዳመጥ ይቻለሁ ግን አንተም እንዲ ውለታ አይቅርብ ብሎ ያን ዶሮ ምን እኔ እስከምመጣ ድረስ ሞት ብሎ መርቆታል ያንን ዶሮ ማለት ዶሮ ማዕርገ ዶርሆ የዶሮ ማዕርግ የዶሮ አለቃ እንዲሆን ማለት ነው የዶሮ ውለት አይረሳም ክርስቶስ የማንንም ውለት አይረሳም እንኳን ለሱ ብለው የተሰቃዩትን የነቢያትን ውለታ ለገዛ ኃጢአቷ በእግሩን በሽቱ ያጠበችውን ሴት ውለታዋን አይረሳም የማንንም ሙለት አይረሳ ክርስቶስ እንኳን ደማቸውን የገበሩለትን ነቢያት ለሱ ብለው ደማቸውን የሰጡትን ነቢያት ይቅርና ቀዝቃዛዊ ሀ የሰጠ እኳን ውለት አላሁን አረሰብ አላለም ብሎ አይደለም አዲያ ቤተክርስቲያን የምታስባቸው የተሰናዳችው መቤት የምትባለው የሁሉን ውለት አማትረሳ ለነቢያት ጊዜ ሰጣ አሁን ጾመ ነቢያት የምትል አናት ቤተክርስቲያን ኦርቶዶክሳዊ ተዋል የዚች ቤተክርስቲያን ልጅ በመሆናቸው ኩራት ሊሰማቸው ይገባል በእውነቱ ማለት ነው ትልቅ ያለው ሰው ኮይ ኮራት አሁን አንድ ሰው አሁን አንድ ሰው እንዲው አሁን ሚኒስትሩ ልጅ እንዲው አጋጣሚ ላላገኘው ይችላል እንጂ ወይም ላላገኛት አግንቻት በዚያ የማል ልጅ ነሽ ብላት ምን ተነግረኝ ይመስላችኋል አራ ለማወቅ ሰሳት ተናገርኩሩ ምን ማለት አላለም አሁን ያለችው ያሉት ጠቅላይ ሚኒስትር ልጅ ትላትል እኔ አላውቅም ብቻ ግን የሚሉ ይመስለኛል ነው ግን ይላሉ ራለማውቅ እጠይቅዛ የማን አባት ነው ደሞ የማያውቅ ትላለች ማለት ኮርታበት እኮ ነው ማለት የንጉስ ልጅ የንግስት ልጅ እንኳን የጠቅላይ ሚኒስትር ልጅ የመዘጋጃ ቤቱ ኃላፊ ልጅም ሳትል አትቀርም እንደዚህ ኮ ነው የሚመጻደቀው እኔ እኮ የትልቅ ሰው ልጅ ልኮነኝ አይልም ሰው ይላል እናንተ ራሱ እኚ እኮ የጎጫም ሰው ነኝ አትሉም ትላላችሁ እኔ እኮ የጎንደር ሰው ነኝ እኮ ነው የጀግናው ይላል ኮርቶበት በዚያ በወረዳው በምናምን ማለት ነው ማለት የቼክ ሁሉም በዚህ አደ የምንጋደለው እንደዚህ ይላል እኮ ሰው ማለት ነው የእግዚአብሔር ልጅ መሆን የቤተ ክርስቲያን ልጅ መሆን እንዲሁ በእውነት ጽድልት ብሬት የሆነችው የዚህች ቤተ ክርስቲያን ልጅ መሆን የምታደል ነው በእውነት ማለት ነቢያት በትንቢት አዝመራቸው የሚገኙባት ሐዋርያት በስብከት ጎምርተው የሚገኙባት ሰማይታት በደማቸው ደምቀው የሚገኙባት መነኮሳት በቅድስናቸው ማዛ የሚገኙባት መላይት በማይሌት ፍሬ የሚገኙባት ይቺ ቤተ ናት በሆኑት ማለት ያገ እጁን የሰደደ ሁሉ በፍሬ ጠግቦ የሚወጣበት እሷ ናት የዚህ ሁሉ ማይከል ፍሬ ህይወት ኢየሱስ ክርስቶስ የሚኖርባት ይቺ ቤተ ናት እና ነቢያት እነዚህ ናቸው ጾመ ነቢያት ለዚህ ነው የምናስባቸው ለዚህ ነው ደግሞ ተስፋ እንዲገኝ ነው ሰው ተስፋ እንዳይቆርጥ ነው ትንት ያናገረ ይላሉ አበው እንደውም ሊቁ ቅዱስ ዮሐንስ አፎርች ሲናገር ያመመው ሰው ነገ ትድናለ ሲሉት ደስ ይለዋል አይለው ይለዋል የታመመ ሰው የተራበ ሰው ነገ ትበላለ ሲሉት ደስ ይለዋል የታሰረተው የምትፈታበት ጊዜ ደርሷል ሲሉት ደስ ይለዋል ያጣ ነገ ታገኛለ ሲለው ደስ ይለዋል ለታመመ ሰው ሌሊቱ ምን ያህል እንደሚረዝም ታውቃላችሁ አይደለም እስኪ ነጋ ድረስ ሲቆጥር ያድራል እንዲሁ አሁን እኮ ሲነጋ ድናለሁ ብሎ አይደለም እንዲሁ እየመሰለው ማለት መንጋት ይናፍቀዋል ማለት ነው ነቢያት የክርስቶስን ዘመን እንዲህ ነበረ በእውነቱ የሚጠብቁት ማለት ጽብሀት ነበረ የክርስቶስ ልደት ጽባህ ነው ንጋት ነው ፀሐይ ጽርቅ ኢየሱስ ክርስቶስ ስለሚወጣ አብ ወልድ ጎህ መንፈስ ቅዱስ ጎህ ስለሚባል የእሱ የጌትነቱ ጎህ ስለሚወጣላቸው ይህን ይጠብቁ ነበር እና ነቢያት ያስፈለጉበት ምክንያት አይዟችሁ ሊነጋ ነው ብለው አይዟችሁ ረሃባችን ሊያበቃ ነው ብለው ረሃባችን ሊያበቃ ነው ብለው ደውያችን ሊያበቃ ነው እሱ ደውያችን ሊሸከምልን ረሃባችን ሊያበቃ ነው ህብስተ ነው ሊሰጠን ጥማችን ሊቆረጥ ነው እሱ ደግሞ ደሙን ሰጥቶ ሊያረካን ይመጣ ነው እዳችን ሊከፈል ነው እሱ እዳችን ሊቀበልልን ሞታችንም ሊያበቃ ነው ብለው ስራታችን ሊፈጣ ነው አያችሁ አላዛርን መጣና እንግዲህ ፍቱትና ይመላለስ አለ አያቸው እንግዲህ ፍቱት ያለ ለምንድን ነው እስከዚያ ታስሮ ነበር የተባለ ይሄ መላውን የአዳምን ከነልጆቹ ልጆቹ የመርገብ ማሰሪያ የሚወክል ነው የአላዛር ማሰሪያ ማለት እንግዲህ ፍቱት ማለት ከዚህ በኋላ የነፃነት ጊዜ መጣ እስራታችን አበቃ ማለት ያንን እስራት ነው የፈጣን መድህን ያለም ኢየሱስ ክርስቶስ ክብር ምስጋና ይግባውና በለታር እጅና እግሩን ታስሮ የዋለኛን ከስራት ለመፍታት በዚህ ለመካስ ነው በእውነቱ ማለት ታስሮ የዋለ ታስሮ ከስራት ነፃ አደረግን ይህንን ያል ለዚህ ቀጠሮ አዋጅ ነጋሪዎች ተብሎ ከዋውገድ ይሆሙ ዜና ሰናይ ይህንን ዜና የሚናገሩ የነቢያት እግሮቻቸው ያማረ ነው በእውነቱ ማለት ነው ያማረ ነው እንደደረሰው ነው ዘልፈ እሬ ወለ እግዚአብሔር ከመይት ሀወክ እስመ በየማን ውእቱ እግዚአብሔር ሁልጊዜ ያየዋለሁ አልታወቅም እያሉ እንደተወለደ አድርገው ዘመንን አቅርበው የትንቢትን የዘመንን መጋረጃ ጠቅለው ገልጠው በትንቢት መነፅር አቅርበው አዩት እንደደረሱበት እንዳቀፉት እንደበሉት እንደጠጡት አድርገው የተናገሩ ነቢያት ናቸው ለዚህ ነው የነቢያትን ጾም የምንጾመው ከቃሉ ጋር ናችሁ አርባ ቀን የምንጾመው ከዚህ ነው እና እነዚህ ነቢያት አርባ ቀን ሙሴ አርባ ጽሟል ኤልያስ አርባ ሙት ጾማል አርባ የነቢያት ጾም ሙሴ አርባ ጾሞ ታበት ቀብሏል ኤልያስ አርባ ጾሞ ተሰውሯል ከሞት ተሰውሯል የነቢያት ጾም ከሞት ይሰውራል በእውነቱ ማለት ነው ከእግዚአብሔር ምስጢር ያሰጣል እዝራ አርባ ቀን ጽሞ የተቃጠሉት የጠፉት የብሉይ ኪዳን መጽሐፍት በቃል እንደሚያነብ ሆኖ ተገልጦለታል። የነቢያት ጾም ምስጢር ይገልጣ ምስጢር የሚገልጥበት ጊዜ ነው በእውነቱ ማለት አርባ አርባ ጾሞ አባቶቻችን ታምራትን አድርገዋል ይህንን ጾም አለን ማለት ነው አስቴር ሶስት ቀን ጾማ ወገኖቿን ከመከራ አድናለች ይሄ ሶስቱ ቀን ቀን ምን ይሆናል ማለት ነው አርባ ሶስቱ አስቴር ከመከራ እንደዳነች በአስቴር ጾም ደግሞ እኛ ጾመን ክርስቶስ ከመከራ እንዲያድነን ነብያት እንደ ነቢያት እንዲህ እያደረጉ ከክርስቶስ ልደት ደረሱ እኛ ስንበላ ከርመን ልንደርስ ነው ብለን ነው ቆምን ስንበላ ከርመን ልንደርስ ነው እንዲ እነሱ ሲጾሙ ከርመው ደረሱ እኛ ስንበላ ከርመን ልንደርስ ነው እንዲ እኛም ስንጾም ከርመን እንድድረስ ብለን ከዚያ በኋላ ፋሲካችን ክርስቶስ ይወለዳል ማለት ነው ፋሲካችን ክርስቶስ ይወለድና እለት አርብ ላይ እሱ ይታረዳል ፋሲካችን ክርስቶስ እስመ ክርስቶስ ተሰቅለ በፋሲካ ነው ይላል ቅዱስ ጳውሎስ ቆሮንቶስ አምስት ላ ሲናገር በፋሲካችን በመሻገር ዘመናችን ክርስቶስ ተሰቀለ አንድም ብለው ፋሲካችን ክርስቶስ ተሰቀለ ፋሲካ ማለት መሻገር ፋሲካ ብል ማይዶት ብል ዘቦቱ በዘቦቱ አድሆነ እሞት ውስተ ህይወት ከሞት ወደ ህይወት የተሸጋገርንበት ፋሲካችን ክርስቶስ እስኪወልደድ እየጾምን እንደርሳለን እየጾምን ከክርስቶስ እንደርሳለን በሉ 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 እየጾም የት እንደርሳለን ከክርስቶስ እየጾሙ ነው እንጂ እየተበላ ነው አያችሁ በልቶ አክርስቶስ እየደረሰ ሰው ሰምተን አናውቅም ይሄ ሆዳ ሙላ ጾም ሻሩ የሚል ይሄ ሆዳ ምነው ወነቱ የናሳማ እንደውም አባቶች ጥም ይላሉ በቀን አንድ ጊዜ የሚበላ መላክ ነው ሁለት ጊዜ የሚበላ ሰው ነው ሶስት ጊዜ የሚበላ እንስሳ ነው ይላል ቅዱስ ወግሪስ የሚባል አባ ሲናገር እንዲህ ይላል አንድ ጊዜ የሚበላ ምንድን ነው ሁለት ጊዜ የሚበላት ሶስት ጊዜ የሚበላ በመጽሐፍ ቅዱስ ተጽፈው ከማይገኙ ነገሮች መካከል መክሰስ ነው የለም ምሳ በሉ ራት በሉ ነው እንጂ መክሰስ በሉ የሚል የለም እ ይደንቃቸኋል እኮ ማለት ደግሞ መክሰስ ስሙም መክሰስ አይጣ ላይ ድረስ ነው እንዲ በገጠር ባይሆን መቆያ ይባላል ይሄ ይሻላል መቆያ ቀንኛ ይሉታል የግጥር እናቶቻችን ቀንኛ እንዲሁ ቀንኛ ቀኑን እንዲው በጥር የየዋጁ ለመቆየት ብለው ነው መስል ቀንኛ ይሉታል ማለት ነው ማታኛ አራት ነው ማለት ነው እንግዲህ ስለዚህ ቀንኛ መቆያ ይሉታል ይሁንሽ እንደው ለደከመው ሸክም ሲሸክም ለዋለ ሲያጭር ለዋለ ሲያርም ለዋለ ሊሆን እንዲሁ አሁን ተኝቶ ውሎ ቁርስ በልቶ ምሳ ምሳ በልቶ መክሰስ አሁንማ የከተማው ሰው የሚያደርገውንማ ተውት ክልድን ብሎ ይብሰል ሀፒታይዘር የሚባል አላል ገና እስኪቀርብ የሚበላው ማለት ነው እስኪቀርብ የሚበላው ሰው እኮ ለምግቡ እንዴት እንደሚጠነቀቅ አርጎ የሚበላው እኮ ስባ ወልዶ መንፈስ ቅዱስ እኮ አይደረስ እኮ የበላ ይጸድቃል የተባለ እኮ የሚመስል እንዲህ አርጎ ነው የሚበላ ተመልከቱ ማለት ነው ስለዚህ እንዲህ አረግና ይበላል አሁን ከዚያ በኋላ ደግሞ እራቱ ይበላል ደገኘው ምሳው ላይ ነው እኮ ደግሞ መቅድምም ታምርም ሰርወትም ያለው ምን ላይ ነው ምሳም ላይ ነው ምሳም ላይ መቅድምም አለ ታምርም አለ ማሰናበቻም አለ ማሰናበቻ ከኋላ ደግሞ ምንድን ነው የምትሉት ከምግብ በኋላ ደግሞ የሚበላው ምንድን ነው አንተ የሚባለው ዴዘርት ወይም ኤፍተርሬት ይሉታል አሉ በሌላ ቋንቋ የሰማሁት ነው ስለዚህ ከራት በኋላ ደሞ ወደ ይሄ ምንድነው ማንሻራሻሪያ ማለት ነው አያቸው አርጎ የሚበላው ሰው ይገርማቸው እኮ በእውነት ማለት ነው እንዲህ አርጎ የሚበላ ግን እንዲህ ተብሎ ነው ወይ የሚደረሰው የለም ተጽሞ ነው የሚደረሰው መላ ነቢያት ጹመው ከክርስቶስ ደረሱ እ በሞዴ አንድ ጊዜ በሉ እንደዚህ ነቢያት በሉ እሺ ከየት ደረሱ? መጾም ከማን ያደርሳል ከክርስቶስ ያደርሳል መጾም ከክርስቶስ ያደርሳል መብላት ከሲኦል ያደርሳል ሔዋን አዳም በልተው የት ደረሱ ሲወል በልተን ሲወል ነው የምንደርሰው ጹመን ግን ከክርስቶስ እንደርሳለን ይህን ነው እንድንጾም ቅዱሳን ነቢያት እንድንጾም ጾመው ያሳዩን ቤተክርስቲያንም የነቢያትን ጾም እንድንጾም ያደረጉን ከዚህ የተነሳ ነው ለዚያ ቀጠሮ እንድንደርስ እግዚአብሔር ይርዳል እዚ አንድ ቀን ገሃድ እንጨምርለትና ገሃድ ደግሞ መገለጥ ማለት ነው መገለጥ ማለት ነው አምላክ ሲገለጥማ እናንተ እንኳን ጦም ማደር ጦም ቢሰነብቱለት ምን አለ እንኳን አንድ ቀን ማደር ደግሞ ለአንድ ቀን አምላክ ሲገለጥ ምን አድርገን ሊገለጥልን እንዲሁ ባይሆን ህብስታ ህይወት ክርስቶስ እንዲታየን ይሄኛውን ምግብ እንትው እንትው እንኳን እንኳን ምግብ ረስን ትተዋል ጎበዝ ሁሉ አደግ ነው ወተሎ ነው ሁሉን ተተን ተከተልን ቅዱስ ጴጥሮስ ሁሉን እንኳን የአንድ ቀን ራት እንኳን እስከ ምሽት አንድ ሰዓት ድረስ ጾመ ነቢያት ለመጾም እንኳን የአንድ ቀን ምሳ አንድ ቀን ሁሉንም ለክርስቶስ ሁሉ ሁሉን ትተን ተከተልን እንዴ ነው ሁሉን መተው እንዲሁም ቅዱስ ጴጥሮስ እንደሚናገረው ሁሉን ትተን የሚለው ምንድን አንድ ሀያ አይደል ጥሎ ይመጣ ቅዱስ ጴጥሮስ አንድ ሀያ ጥቶ መቶ ሁሉን ይላል ብዙ ሀብት እንዳለው ሰዋል አይገርማችሁም? አንድ መረብና አንድ ሀያ ነው የነበረው እንዴት እንደ ሀብታም እንዲ ይላል ውለታ ያበዛል አይመስላችሁም እናንተ እንዲ ሊመስላችሁ ይችላል እንግዲህ ግን ቅዱስ ጴጥሮስ እንደሚናገረው የጴጥሮስን ያህል ብዙ ሀብት የተወሰው የለም ይላል እና ምንድን ነው የሚለው ሀብት መተው በጣም ከባዱ የሌለውን ነገር ቢኖረኝ ብሎ መመኘትን መተው ለሰው ይቻል አይደለም ይላል እሺ ያለን መተው ቀላል ነው ግን የሌለን ነገር ቢኖረኝ ብሎ መመኘት መተው ይቻላል ለምሳሌ መኪና ባይኖራችሁ መኪና ቢኖረኝ ማለትን ግን መተው ትችላላችሁ ቤታችሁ ትንሽ ሊሆን ይችላል ፎቅ ቢኖረኝ ብላችሁ መመኘትን ግን መተው ትችላላችሁ አይቻልም በእውነቱ ማለት ቅዱስ ጴጥሮስ ግን ምኞትን ሁሉ በዓለም ያለውን ሀብት ሁሉ ቢኖረኝ ብሎ መመኘትን ጭምርና የተሆነ ሚለው እና በአለም ብዙ ሀብ ተትቶ ክርስቶስን የተከተለ እንዲሁም ጴጥሮስ ነው ብሎ ቅዱስ ቄርሎስ ይተረጉመዋል በእውነቱ ማለት ነው እና ለክርስቶስ ለክርስቶስን ለማየት ስጋዊ ደማዊ የእግዚአብሔርን ፊት አያይምና ለዚያ ያበቃን ዘንድ አንድ ቀን ጋሃድ እንጾምበታለን ማለት ነው ይህንን አድርገን እንደርሳለን ከነዚህ ነቢያት አንዱ ኢዩኤል ነው የቅዱሳን ነቢያት በረከታቸው ነረዳታቸው ይድረሰን ለብርሃን ልደቱ በሰላም ያድረሰን ፈጣሪያቸው እንግዲህ ታዲያ ማር ከተራሮች ይንጠበጥባል ወተት ከእግዚአብሔር ቤት ይፈልቃል ውሃ ከእግዚአብሔር ቤት ይገኛል ያለው ምንድን ነው ነው እንግዲህ ነቢያት ተራሮች እና ኮረብቶች የተባሉት ይህንን ነቢያት ከተራሮች ማሪ ይንጠበጠባል ተብለው የተነገሩት ለጊዜው እነማናቸው ሲባል በቁሙ ተራሮች ናቸው በቁሙ ተራሮች እነማን ናቸው እነ ሲና እነ አርሞኔም እነ ደብረታቦር እነዚህ እነዚህ ተራሮች አድባረ የኢየሩሳሌም ተራሮች በሙሉ ማር የተንጠበጠበባቸው ይባላሉ ማር የተባለች ኦሪት ናት ጣይመ ትምህርት ጣይመ ታምራት ጣይመ የሚገኝባት ሃይማኖት ያለባት ስለሆነች ማር የተባለች ኦሪት ናት እነዚህ የተገኙባቸው ተራሮች አሉ ነው እነዚህ ተራሮች በቁማቸው ሁሉ ተራር አይገኝበትም የሚገኝባቸው ተራሮች ግን አሉ እነዚህ የተንጠበጠቡባቸው ተራሮች አሉ ይሄ እግዚአብሔር የመረጣቸው ናቸው ሁለት በእነዚያ የተገኘ ነው ማሩን ሊያገኝ የሚችለው በሜዳ የሮጠ ሁሉ ያገኘው ስለዚህ ወደ ተራራ የወጣ የወጣ ሙሴ ማር ተንጠብጥቦለት ለህዝቡ አምቶ ያፈሰዋል ምረተ አጢያትን ምረተ ያጠፋበታል በዚህ ምረተ ጀጋይን ይሽርበታል ጣይም እግዚአብሔርም በልቡ ናቸው ያሳድርበታል ስለዚህ ጦም ለጉሬ ነቢ ብከ እንዲሉ ያበቃቸዋል ቃሌ ለጉሮሮዬ ጣፋጭ ነው እስኪ በሉ በሉ ቃሌ ነው ጣፋጭ ነው ሊቁ ቅዱስ ዮሐንስ አፈወርቅ ይሄንን ይህንን ቃል ሲተረጉም በጣም በአስደናቂ ሁኔታ ይተረጉመዋል ማር የሚጣፍጠው አፍ ላይ ነው እውነት አሰብ እስቲ ማር ጉሮሮ ውስጥ ጣፍጦት የሚያውቅ ሰው እዚህ አለ አለ የለም ማር ጉሮሮ ሲጣፍጣል ሆድ ውስጥ ይጣፍጣል እስቲ እንዲያውም ማር በልታቸው ጉሮሮችሁ ላይ ጥፍጥ ደረታችሁ ላይ ጥፍጥ ከዛ ደግሞ ወዳችሁ ላይ ሎ ጥፍጥ ሲል የሚሰማዋለ የለም ሀፍ ላይ አለቀ አለቅ የፈለገ እንደውስ ከሌሊቱ አስራ አንድ ሰዓት ማር ስናበላው ስንግተው አድረን አንድ ሰዓት ቢነቃ አፉ ሌላ ሌላ ነው የለም ነው የእግዚአብሔር ቃል ግን ከውስጥ ይጣፍጣል አለ ተመልከቱ ማለት ከውስጥ ለም ለጉሮሮ ያለ የእግዚአብሔር ጋር ጣይሙ ውሳጣዊ ነው አፋዊ አይደለም ምክንያቱም የእግዚአብሔር የማር የማር ተመልከቱ የንብ ማር ከሚጠወልግ አበባ ሲቀሰም የእግዚአብሔር ቃል ግን ከህያዋን ንቦች ከነቢያት የተቀሰመ ስለሆነ ማሩ ጣይሙ በአፋም አይደለም ሀላፊነት የለውም ኑሮ ኑሮ የሚጣፍጥ ለልብ የሚሰማ ለአይምሮና ለህሊና የሚሰማ ጣይም የሚሰጥ የእግዚአብሔር ቃል ኦሪት ነው እነዚህ የተገኛችባቸውን ተራሮች ማርያን ፀፈጽፍ ማርያን ፀፈጽፍ እማድባር ብሎ ያመሰግናቸዋል ማለት ነው ሀሊብ ይውህዝ ማውግር ያላቸው ደግሞ ወተት ከኮረብቶች ይገኛል ያለባቸው ወተት የተባለች ወንጌል ናት እቺ ወንጌል ወተት ትባላለች ወተት የምትባልበት ምክንያት እኛን ወተት ያሳድጋል በእናቱት ነው ሰው የሚያድገው ስለዚህ ቤተ ክርስቲያን ደግሞ ልጆቿን የምታሳድግባቸው የእግዚአብሔር ቃል ወንጌል ነው ከመጀመሪያው ከመጀመሪያው የቅድስና ማዕርግ እስከ መጨረሻው እስከ ካው ይነሳል ስላሴ እስከምናይበት ማዕርግ ድረስ የምንበቃበት የምናድግበት ወተት የእግዚአብሔር ቃል ስለሆነ ነው ወኩኑ ከመህፃናት ከመይዜ ተወልዱ ዛሬ እንደተወለዱ ህፃናት ሁኑ ይላል ቅዱስ ጴጥሮስ ዋፍቅሩ ሀሊበ ነባቤ ዛልወቱ ትስይት ቅልቅል የሌለበት ንጹ ወተትን አለ የኑፋቄ ክርዳድ ያልተዘራበትን ቱሳሄ የሌለበትን ንጹህ ወተት ምን ውደዱ ነው ወንጌልን ውደዷት ነው ወንጌል ታሳድጋለችና ሀሊብ የተባሉ ወንጌል የተሰበቀባቸው ኮረብቶች አሁንም እነ ታቦር እነ ደብረ ዘይት ሌሎችም ተራሮች በሙሉ ጌታችን ተዘዋዙር ያስተማረባቸው ተራሮች በሙሉ እሊ ተራሮች ምን ይባላሉ ወተት የፈለቀባቸው ምንሆንችን ኮረብቶች ይባላሉ አላችሁ አላችሁ እግዚአብሔር ከወላችን ጋር ይሆን አሁን በሀዲስ ኪዳ ነው አሁን እንግዲህ ከዚያ በኋላ እሳ ማርና ወተት የሚንጠበጠብባቸው ተራሮች የተባሉት ብሉያት ሀዲሳት የሚገኙባቸው የሚፈልቁባቸው አብያተ ክርስቲያናትና ገዳማት ናቸው እነዚህ ምን ይባላሉ የማርና የወተት መገኛ ይባላሉ የማር የኦሪት የወተት የወንጌል መገኛዎች እነዚህ እግዚአብሔር ተራሮች ናቸው አላችሁ የላችሁ እንግዲህ ህዚህ ለመድረስ ነው ለመድረስ ነው ብዙ ነቢያ ብዙ ተራሮች ክርስቶስ ዝምሎ ወተት እየበየደበት አያንጠበጠቡ ልጅ እናት ላም ጥቷን የምትሰጥ ምን ስታገኝ ምንን ስታገኝም ትጃዋን ነው ቦታ አለው ማለት ነው ዝምሎ ላም በየሜዳው አይታላበ ክርስቶስ በየ ዝምሎ በየሜዳው ምስጢር አይገልጥም ነበር ለብቻው ነው ተራራ ወጣ ብሎ ወቀር ዋርዳ የሆኑ ደቀ መዛሙርቱ ቀረብ ለቀረበንም የሚገለጥ አንደኛ ተራራ ለወጣ ሜዳ ለሜዳ ለሚዳክር አይደለም ወሶሬ ብዙሃን አይዛብ አርገ ወሰደብ ተራራ ወጣ አብሮት ለወጣ ሰው መውጣት ብቻ አይደለም ለቀረበው የተጋድሎን ተራራ ለወጣ በልጅነት ለቀረበው በቅድስና ለቀረበው የቅድስና ቅርብ ለሆነ ሰው ለዚህ ምስጢር ይገለጥለታል እነዚህ ተራሮች የገለጠባቸው የተመረጡ ቦታዎች ክርስቶስ በብል ኪዳን ብቻ ሳይሆን በአዲስ ኪዳንም ቦታ ይመርጥ ነበረ ነው ሁሉንም ቦታ በደሙ ቢቀድሰውም ቢሆን ምስጢር የሚገለጥባቸው ግን የተለዩ ቦታዎች አሉ አለምን በሙሉ ከመርገም ነፃ አውጥቶታል ምድር አሁን እርግማን የለባትም ግን ምስጢር የሚገለጥባቸው ቦታዎች ነበሩት ምስጢረ መንግስቱን በደብረ ታቦር ገልጧል ምስጢረ ቁርባንን በአልዛር ቤት ገልጧል ምስጢረ ምጽትን በደብረ ዘይት ገልጧል እየለየ ነበር የሚገልጠው ክርስቶስ ምስጢር በሚገለጥባቸው ተራሮች ሂደው የሚገኙ የወጡት ናቸው ያዩት መንደር ላይ የተጎለጡት ፈሪሳውያን አላዩም ስለዚህ ደብረ ታቦልን በምትመስል ገዳም በምትመስል ቤተ ክርስቲያን ወጥቶ የሄደ ምስጢር እግዚአብሔርን ረት ረዴት እግዚአብሔርን ያገኛል በሰፈር የተቀመጡት ግን አላዩትም ይህን እንዲያውም እንዳትነግሯቸው ብሏቸዋል ኢትንግር ወይ ለመኑ ይ ለማንም እንዳትነግሩ ምክንያቱም ምስጢር ለሚገባው ነ ለምስጢር የሚከሰተው ለሚገባው ነው ለማይገባው ሰው እንዳትነግሩ ሐዋርያትን ከልክሏቸዋል ይህን በጊዜው እናንተን ለመሰሉ ለሚያምኗችሁ ትናገሩታላችሁ ብዙ ትርጉም አለው ያንን ተዋለን ደብረ ታቦር ሲወርድ እንዳትናገሩ ያለበትን በቦታው ይተረጎማል ግን ለማይገባቸው ያዩት አይተዋል ማለት ያላዩት እንዲያዩ አላረጋቸውም ለምን እኔ የሚያዩት እንዳያዩ የማያዩት እንዲያዩ መጥቻለሁ ብሏል እሱ ማለት ነው ሶበሰ ውራን አንትም የሚኮነክሙ ጀጋዬ እውራን ብትሆኑ ኑሮ በደል ባልሆነባቸው ነበር ብሏል የሚያዩት ልባቸውን ስላደነደኑ አልገለጣቸውም የማያየቱን ደግሞ ትውታን ስለሆኑ አይኗቸውን ከስትወላይንቴ ወራይ መርምምከ ምግ ከንዳል አይናቸው ከስቶ ምስራ ሳይቷቻል እሱ የባረከው ንብስ አብልቶ ወተከስታ አይንት ይሆም እንዳለ ሉቃስ 24 ላይ ምስጢር አብርቶላቸዋል አብረውትን ሰጥቷቸዋል ከተከስቶ ማርግ አድርሷቸዋል ምስጢሩን አስረድቷቸዋል ገልጦላቸዋል ይህ በየሜዳው አይገኝም ገዳማት የምንሳለመው ቤተክርስቲያን ይደን የምንጸልየው እግዚአብሔር ከቤት ስለሌላ አይደለም እግዚአብሔር ከተማ ስለሌላ አይደለም ከተማማ ሞልቶ እግዚአብሔር በመላእክት እንዲሁም አሁን ዛሬ የገጠር የገጠር ሳይሆን የከተማውን መመሪ ይላል ግሸን ላሊበላ ሲሄድ ምን ይላል እናቶች አባቶች ከዚያው ማርልኝ ያንግትቻ ይላሉ አይደል ከዚያው ማርልኝ ያንግትቻ እኮ ማለት ውስጡ ውስጡ ምጽድቅም አለው አይደል ምመጻደቅም አለው ምጽድቁ ምንድነው እኔ ተምር ያለው እዚህ መጥቼ ነው እኔ ድኝ ያለው እዚህ ያለውን ሰው እንዲሁ ማረው መችስ የማይረባ ነው ማረው ማለት ነው ማርልኝ አንግትቻ ግጥሙን አላውቀውም እዚያው ማሪልኝ ያንን ምቹ ይዤው እንዳልመጣ ልጆቹ ከብቶቹ ያሉ ይሉለታል ማለት ነው ይሄ ምጽድቅ ነው አንድ መናኝ ገዳም ገብቶ ሰይጣን መጥቶ ምልታርግ መተ ነው አለው እጻድቅ ብዬ አለው ረ ያሁኑ ይባል በከተማ ያለው ሰው እግዚአብሔርን ያገኝም ብሎ ሰይጣን ስቆበት ስቆበተደ ስቆበጠ ረ ትቢት ብሎ ገና የመጣውን ሰው ምክንያቱም አዲስ መናኝ እሱ ብቻ እግዚአብሔርን ያቀፋ ል የሚመስለው በከተማው ሰው ያለው ሰው ተኮንኖ ድረስ ኋላ ሰይጣን መጣና እንዲያብሎታል ቅዱስ መቃርስ ባለበት አይቶ ነበረ አንተ በዚህ ሰው አልመጣም አለው መጥቷል እንዴት አለ ምን አለኝ ሞኝ በከተማው ያለው ሰው እግዚአብሔርን አያገኝም አመሌ ከሰው ጋር አላኖረ ብሎ እዚህ አመሊ የሰው ስለማይገጥም እዚህ መጥቼ ያለለ ይህን የነገረ ክፉ መቀርስ ነው ብሎ እንደ ጢስ በኖ ጠፋ ይላል በእውነቱ አሁንም አብና ያጥፈወይን ክፉ ስለዚህ ምንልላችሁ ፈልጌ ነው ተራሮች እነዚህ እግዚአብሔር የባረካቸው ገዳማትና አድባራት የበረከት ምንጮች ናቸው የእግዚአብሔር ቃል የሚገኝባቸዋል እንዲያውም በአዲስ ኪዳን ራሱ በዘመን ሐዋርያትና በሐዋርያውያን አበው ዘመን ወንጌል ሲተረጎም ከሐዋርያት ዘመን በኋላ የሐዋርያት የጎዳናቸው ተከታዮች በሆኑ በሐዋርያውያን አበው ዘመን ከዚያ በሊቃውንት ዘመን መምህራን ምስጢር ሲገብታ ሲከብዳቸው ደብዳቤ ጽፈው እንዲህ ያለው ጥቅስ ከብዶኛልና ሱባኤ ገብታችሁ ተርጉማችሁ ላኩሊ ተብሎ ገዳማት ነበር የሚላቀው ኋላ መምራን ገዳማት ሱባኤ ገብተው እንዲህ ብለው ተርጉመው ብሎ እንዲ ተርጉመው ብሎሃል እግዚአብሔር ብለው ምስጢሩን መልሰው ይልኩላቸው ነበረ ለምን እነዚህ ማርና ወተት ይፈልቅባቸዋል ማለት ብሎያት ሀዲሳት በኑሮ የሚገለጡባቸው ቦታዎች ናቸው ማለት ነው ማን ገዳማቱ ማለት ነው መጨረሻ የምነግራችሁ ተራሮች ኮረብቶች የተባሉት አበይት ነቢያት ደቂቅ ነቢያት ናቸው ሐዋርያት ሰባርዲት ናቸው ወተት የፈለቀባቸው ሐዋርያትና የሐዋርያት ተከታዮች ናቸው ውሃ ከእግዚአብሔር ቤት ይገኛል የተባለች ቤተ እግዚአብሔር የተባለች ድንግል ማርያም ናት ሌሎቹ ሊቃውንት በብዙ በውግድ ትርጉሞታል የለም የለም ብለው ተራሮች ኮረብቶች የተባሉ ተራሮች ኮረብቶች የተባሉ ሀናና እያቄም ናቸው ከዚያ የፈሰሰችው ማር ደግሞ ማረያ ምናት ይላሉ እ ማረያ ንበሉ መቤታችን ስማ የጣፈጠ ነው በእውነቱ ማለት ነው ለመራራው አለም ህይወት ይዛለት የመጣች ስለሆነ ሶበወለደቶ ብሲት ለክርስቶስ አምጻት ህይወተ ለዓለም ይላል አቡሊዲስ ድንግል ማርያም አምላክን ክርስቶስን በወለደችው ጊዜ ለዚህ ዓለም ህይወትን አመጣችለት ያችኛይቱ እናቱ ሞትን ይዛለት ብትመጣ ይችኛይቱ ህይወትን ወለደችለት ትንሣኤን አመጣችለት ፀሐይ አወጣችለት እያቄም ውሃና ወለዱ ሰማዬ ወሰማይ ወሙኒ አስረቀት ፀሐዬ ይላል ሲናገር እያቄምና ሃና ሰማይ ወለዱና ሰማያቸው ድንግል ማርያም ልጃቸው ፀሐይ ክርስቶስን አውጥታለች ስለዚህ ምን ይላሉ አባቶቻችን ስሟ የጣፈጠ ከተራሮች የፈለቀችው ማር እሷናት ብለው ይናገራሉ ቤተ እግዚአብሔር የተባለች ደግሞ እሷ ናት ከእሷ የተገኘው ውሃ ክርስቶስ ነው ማለት ነው ከእሷ የተገኘው ከቤተ እግዚአብሔር ውሃ ይገኛል እስኪ በሉ ከቤተ እግዚአብሔር በሉ ምን ይገኛል ውሃ ይገኛል ያ ስለ ክርስቶስ ምን አለ ዮሐንስ ወንጌር ምዕራፍ ሰባት ይህን የነቢዩን ትንቤት ሲፈጽምለት ዘጾማ ይምፃሀቢ አለ የተጠማ ወደ እኔ ይምጣ የተጠማ ወደ እኔ ይምጣና ይጠጣ ከክርስቶስ የምንጠጣ ውሃ ምን ይመስላቸዋል ሁሉን እንጠጣል እንዲህ ግርማልኩ የዚህ ዓለም ውሃ ለሁሉም ነገር መሆን አይችልም ልብ ብላችሁ ስሙ አሁን ውሃውን እንጠጣለን ውሃ ለሁሉ ነገር መሆን አይችልም ለምሳሌ ውሃ ሰላም ያመጣል እስኪ ንገሩኝ ውሃ ንዴት ያበርዳል ውሃ ጥም ያበርዳል እንጂ ውሃ ንዴት ያበርዳል አያበርድም ውሃ ቁጣ ያበርድም ውሃ ረሃብ አያስወግድም ረሃብ አያስወግድም ውሃ ነው ውሃነት ብቻ ለውሃነት ይጠቅማል ውሃ ረሃብ አያስወግድም ውሃ ሀብት ሊሆንም ላይሆንም ይችላል በእርግጥ አትክልት ተኩሎ የሚሰሩበት ይሆነ ውሃ ህመም አይፈውስም በተፈጥሮ ጤንነቱ ይሆናል የሚሆነውን ይሆናል ግን ፈዋሽነትና ደዌ ነቃይነት ግን የለው መድኒትነት የለው ታዲያ ክርስቶስ ግን ከውሃ የተለየ ውሃ ነው ውሃ ለክርስቶስ አንጻርነቱ ህይወት በመሆን ለመኖር ያለ ውሃ መኖር እንደማይቻል ክርስቶስ ህይወት ነው ለማለት ነው አንጻርነቱ በዚህ ነው እንጂ ውሃ እጸጽ አለበት ውሃ መንጽሄ ነው ክርስቶስ ያነጻል ውሃ መልክ ያሳያል ክርስቶስ ምስጢር ይገልጣል ውሃ ያለመልማል ልምላሚ ሃይማኖትን ጽጌ ሃይማኖትን ይሰጣል ለፍሬ ያበቃል ውሃ ያኖራል ክርስቶስ ያኖረናል ክርስቶስ ግን ውሃ ብቻ አይደለም ምግብ የሆነ ውሃ ነው ማለት ህብስትነት ያለው ውሃ ውሃ ብርሃን ያለው ውሃ ጤንነትን የሚሰጥ ውሃ ትንሣኤ የሚሰጥ ውሃ ሰላም የሚሰጥ ውሃ የሚያነጻ ውሃ የሚያድን ውሃ የሚያበራ ውሃ እውቀት የሚገልጥ ውሃ ይሄ ነው ከቤተ እግዚአብሔር ከማን ተገኘ እግዚአብሔር ያሳያችሁ ክርስቶስ ያመልክታቸው እዚህ አካባቢ ውሃ አለ ለመጠጣት ወደ ምንጩ ይኬዳል ምንጩን ጥሎ በዚያ ማዶ መሮጥ ነው እስቲ ንግርኝ አትመልሱ ውሃ ያለ እዚህ ነው ውሃ ያለ እዚህ ነው ወደዚያ ማሮ ወደዚያ ማዶ መሮጥ ይሻላል ወደ ምንጩ መምጣት ይሄን በአንድ ቃል መልሱል እስኪ ንገሩኝ ውሃው ማን ነው የታችን ኢየሱስ ክርስቶስ ውሃው የፈለቀባት ምንጭ ማናት? ናት ናት ማለት ከመቤታችን ክርስቶስ ይገኛል ማለት ነው ሁሉኩም ርሷ ነምት ሀበዛቲ ነቅ እንተታፈለፍል ህጽበተ መዳኒት የድነት ውሃን ወደምታፈልቀው ወደዚያችሁ ምንጭ ሁላችሁም ሰውነታችሁ ያደፈባችሁ ሁሉ ወደ ሳ ኑ ይላል ከሷ እንመጣና ልጇ እናገኘዋለን ሰባ ሰገል መጡ ታቅፎ አገኙት መላይክ ተመጡ እጇ ላይ አገኙት ተመልከቱ እንዛሃሎ በመዝራዊ ተሙ ለሊሁ እዚያ እንዲበኪ ሩቤል ወሱራፌል ይላል ቆዝሞት የሚባል ሊቃ ሃይማኖት አቦ ላይ በእጇ እንዳያዘ በኪሩቤል በሱራፌል ላይ ጸንቶ እየኖረ መጡ አምስት ሺ አምስት መቶ ዘመን አልታያቸው ብሎ በብርሃን መነፅር በተስፋ የሚያዩትና የሚጠብቁትን ጌታ መላይክት ያዩት ከሷጅ ተባሰገል ያዩት ከሷጅ እንስሳት አራዊት ፈጣሪያቸውን ያወቁት ከሷጅ የበረከት የእውቀት ምንጭ ቅድስት እናታችን ወላሊት አምላክ ድንግል ማርያም ናት እሷ የተገኘ ሁሉ የቀረበ ሁሉ ክርስቶስን ያገኘዋል ዛሬም አይለያትም ሞኝ ነው እንዴ ጎበሰው ተማሪዎቹን እስካለም ፍጻሜ አልለይም ብሎ እናቱን ከወለድ በኋላ ደናውኝ የሚላት ይመስለዋል እንዲ ምን አይነት ነው እንደ ድንቁርና ያለ ጅልነት የለም በእውነቱ ማለት ነው እንደ ድንቁርና ምን ያደርጋል ጌታ ያደርጋል ታውቃላችሁ ድንቁርና ጌታ ያረጋል ማለት ደፋር ያደርጋል። የሚያውቅ ሰው እኳ አንገደፊ ነው ድንቁርና ያለበት ሰው ግን እንደፈለገ ይናገራል ይከፋኛ የሚከፋበትን አያውቃል እንዲ የሀገራችን ገበሬ እኮ ሊቅ ነው እኮ ያምራል ብለው ከተናገሩት እንዲሁላችሁ ሊቅ እኮ ነው ማምላክ ብሎ አዲስ ሳይማር የተመረቀ በእውነቱ ማለት ያምራል ብሎ ከመናገር ይከፋብኛል ብሎ መተው በእውነቱ ማለት እንደ ዝም የማይባለው ሰው እኮ ቢያንስ ሶስት ደረጃ እኮ አለው መጠየቅ በሉ ማወቅ ካላወቁ ማፈር እስቲ በሉ ይህ ጥሩ ጸጋ ነው በእውነቱ ማለት መጠየቅ አንድ በሉ ከዛ ጠይቆ ደግሞ ምን ማለት ካላወቁ ቢያንስ ምን ማለት ይህ ጥሩ ጸጋ ነው እንዲህ ዝም ብሎ መደንፋት ነውር እኮ በእውነቱ ማለት ነው ነውር ስለዚህ ይህንን ነው እኛ የምናውቀው ማዕዛ መለኮቱ የማይለያት እንኳን ከሷ ደቀ መዛሙርቱን እንኳን እስካለም ፍጻሜ ከእናንተ ጋር ነ ያለ እነሱ እስካለም ፍጻሜ ይኖራሉ ማለት ሳይሆን በእነሱ በሚተኮ ካህናት አበው ሁሉ ላይ አህትሮ እንደሚኖር የገለጠልን ነው መድኃኒታችን ኢየሱስ ክርስቶስ ቤተ እግዚአብሔር የተባለች ቤተ ክርስቲያን ናት ከቤተ ክርስቲያን የህይወት ውሃ ክርስቶስ ይገኛል ህይወት ሁሉ የሚገኘው በዚያ ነው እንግዲህ ነግሬያችኋለሁ ወበከመልል እና ከ ሰራይ ኮሙ ለደቂቀ እጓለመያው አንተ በጌትነት በልልና ፍጡራንን ሁሉ በዚህ ደሩ በዚህ እርስተ ሴም ለሴም እርስተ ካም ለም እርስተ ያፌት ለያፌት ይሁን ብለ ስራሰርተሃል አሁደ አውሩ ረስያን ዝንጓን ግዝብበዚያበሜዳ ይሮጣሉ ባልተሰጣቸው ርስት ማለት ነው ወበከመልል ና ሰራይ ኮሙ ለቂ እለመያው የሰው ልጆችን አንተ እናቴን እናትሁ ናችሁ እናትህን ቤተ ክርስቲያንን የህይወት ምንጭናት ብለ ስራ አውደ ያህውር ረሲያን ዝንጎች ግን ወደ ጠንቋይ ይሮጣሉ ሕይወት ወደማይገኝበት ይሮጣሉ ሓደ ጉኒ አዘቅተማዬ አዘቅተማየ ህይወት እስመክሌተ ተመልከቱ እከያተ ገብሩ ህዝቤ ይላል ትንብተ ኤርምያስ ምራፍ ሁለት ላይ ሲናገር ህዝቤ ሁለት በደሎችን በደለ የህይወት ውሃ ምንጭ እኔን ተውኝ ውህወት የማያገኝባት ወከረዩ ተመልከቱ አዘቅተ ንጹፋተ ዛልቦሙ ማይ ውሃ የሌለባቸውን ጉድጓዶች ሁሉ ቆፈሩ ስለዚህ ውሃ ህዝቤ ጥም ይኖራል ይላል ነው እንግዲህ ማለት ነው ወደ ጠንቋይ ስንሮጥ ወደዚያ ስንባክን ድነት ወደማናገኝባቸው ቦታዎች ሁሉ ስንባክም እንዲሁም እውነቴን ነው ጠቃቀን ነገሮች አሉ ሰላም የሚሰጡን የሚመስልን አንዳንዱ ሰው አሁን ዝም ብሎ ጸሎቱን አቋርጦ እንደው እንዲው ሰላሙ ነው እንደሆነ ዛሬ ብሎ ከፌስቡክ ሰላም የሚቆፍር ሰው አለ አላያችሁትም ፌስቡክ ውስጥ ቁፍሩ ነ ተፈቱ ታሰሩ ይላል ብጸል ታስፈታቸው ነበረ እዚያ ግን ኢንተርኔት እየቆፈርክ የምታስፈተው የለ የምታሳስረው የለ መድኒቱ ይሄ ነው እዚያ ከመሄድ ቤተ እግዚአብሔር ነው የህይወት ውሃ ያለ የሰላማችን ምንጭ ከእግዚአብሔር ነው ቤተ ክርስቲያን በጣም ክርስቲያን የሚጠፋው ጸሎት ሲያቋርጥ ደግም የንገራቸው ጸሎት ሲያቋርጥ ከቤተ ክርስቲያን ህብረት ሲለይ ከስጋ ሲለይ ሲልይ አባት ምክር ሲኖር ራሴ ለራሴ በቀዋለሁ ሲል በሐዋርያት ስራትና ክነት አላድርም ሲል በሕግ እግዚአብሔር አልመራም ሲል የህይወት ውሃ ምንጭ ከሆነ ከክርስቶስ ይለያል እነዚህ ናቸው ሱታፌ ክርስቶስ የሚባሉት በዚህ ሱታፌ ክርስቶስ ነው ለቲኦሲስ ወይም ለሱታፌ መለኮት ወይም ለማዕርግ መድረስ የሚቻለው እግዚአብሔርን ወደ መምሰል የምናድገው መጀመሪያ በእነዚህ ስናድር ነው ስለዚህ ይህንን ስለሰጠን አሁን ዛሬ አንድ ቃል አስገብቼ ሰዳቸዋል ማለት ነው አንደኛ ጸሎት እንዳታቋረጡ እሺ በሉ አሁን ዳዊት ሳይደግም የሚውል ሰው መኖር የለበትም እሻ አላችሁኝ ይህ አንዱ ነው አንዱ ሁለተኛ ደግሞ ቤተ ክርስቲያን ሳት ገቡና እንዳትውሉ እሺ በሉ ይሄን ነው በቃ ቤተክርስቲያን ገብታችሁ መዋል አለባችሁ ቤተክርስቲያን ገብታችሁ ኬዳን ከተቻላችሁ አስደረሳችሁ ካልደረሳችሁበት ደግሞ ውስጥ ገብታችሁ ወጣን ሸቷችሁ ቤተክርስቲያን ቤተክርስቲያን አትለዩ ነው አካሉ ናት ቤተክርስቲያን የቤተክርስቲያንን ይሄንን ይሄንን ስትዳስሱት ማለት ነው የጨርቁን ጫፍ ብዳስስ ምን ላለሆን ያለቻች ሴት አቤት ቆያ እንደግል የጨርቁን ምንድን ያለችው ጫፍ ቤተ ክርስቲያን ደግሞ ምን ናት አካሉ ኤፌሶን አንድ 23 እንደተናገረ እንተይቲ ስጋሁ ብሏል ቤተ ክርስቲያን የእሱ አካሉ ናት ብሏል አሁን ቤተ ክርስቲያኑ ህንፃውን ስንዳስስ ማንን ነው የምንዳስሰው የክርስቶስን አካሉን ነው የምንዳስሰው ይህ ትልቅ በረከት ነው ስለዚህ ከቤተ ክርስቲያን አለመለየት ሶስተኛ ለስጋ ወለ መዘጋጀት እሺ በሉ አራተኛ በሕግ እግዚአብሔርና በስርዓት መመራት አሁንም እሺ በሉ ሕግ እየተማሩ መመራት በፈቃደ ካህል ማደር ይሄ የሚጠብቀን ማለት ነው እነዚህን ካደረግን እግዚአብሔር ከኛ ጋር ይሆናል እግዚአብሔር ከኛ ጋር ከሆነ ማንም አይቃወመንም ቢቃወመንም አይቋቋመንም ማለት ነው የሰራዊት አምላክ ቅዱስ እግዚአብሔር በደሬት ጠብቆ በሀብት አቅርቦ እስከ ሰዓት ስላደረሰን ስላስተማረንም ስሙ የተመሰገነ ይሁን ማር ወደሚፈስበት ወተት ወደሚፈልቅበት ወደ ነቢያት ወደ ሐዋርያት ተራራነት ወደ እመቤታችን ቅዱስ ማርያም ተራራነት ወደ ጻድቃን ወደ ሰማይታት ተራራነት ወደ ቤተ ተራራነት በዚያ ላይ አድሮ ወደሚያስተዳድረን ወደሚመግበን ወደ ጌታችን ወደ ኢየሱስ ክርስቶስ መንግስት ለመድረስ ያብቃን ወስፋት ለእግዚአብሔር ይቆየን።